ዝምታው ለምነው ጆቼን ዘርግቼን ማየን ሳፈሰው ጆቼን ዘርግቼን እንማየን ሳፈሰው ዝምታ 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 ዝምታው ለምነው ጆቼን ዘርግቼን ማየን ሳፈሰው ጆቼን ዘርግቼን እንማየን ሳፈሰው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አቤቱ ቅድመ ዓለም የነበርህ ዓለምን ሁሉ ፈጥረህ የምትገዛ ዓለምን አሳልፈህ ለዘላለም የምትኖር እንትና ፍጻሜ የሌለህ መጀመሪያና መጨረሻ የማይታወቅ ለቀዳማዊነትህ መነሻ የሌለው ለዳህራዊነትህ መድረሻ የማይታሰብ ትላንትም ዛሬም ለዘላለም የምትኖር የነገስታት ንጉስ የኃያላን ጌታ የሰራዊት አምላክ በላይ በጽራርያም ስትኖር የበርባሮስ ጨለማ ካስተያየት የማይሰወርህ የምድርን ስፋት በስንዝርህ የምትመጥናት የባህርን ውቅያኖስ በፍኝህ የምትለካ ሰማይ መንበርህ ነው ምድርም የእግርህ መረገጫ ሁሉ በአንተ የሆነ ሰውና መላእክትን ፈጥረህ የምትገዛ በአውሎ ነፋስና በወጀቦ መካከል መንገድ ያለህ ደመናም የእግር ትቢያ የሆነ እንደኔ አይነቱን ደካማ የምታበረታ ድሃውን የምታበለጥግ ድውዩን ጤናና ሰላም የምትሰጥ ከስደተኞች ጋር አብረህ የምትሰደድ ችግረኞችን የምትወድ አምላክ ነዳያን ዛሬ ግንቦት 18 2012 ባዲያም ዮርዳኖስ ወንቅ እሸት ቅዱስ ገብርኤል አንድነት ገዳም ህዝብ በተራራው ህዝብ ተጥለቅልቆ ይኖርባት የነበረች ቺ ባጭር ጊዜ ተመስርታ ባለም የታወቀች ገዳም በበሽታው ምክንያት ምንም እንኳን ይኖሩባት የነበሩ ሰዎች ሁሉ ወደ የሀገራቸው ቢሄዱም ጥቂቶች መነኮሳትና መነኮሳያት ሁነን በለቱ ተገንተን በፊትህ ለቆምነ ጭንቀን ባርከ ቀድሰህ ለዚህ ስላዘጋጀህን ስላደረክልን ሁሉ ከላይ በሰማይ በሰራዊተ መላእክት በምድር በደቂቀ አዳም በፈጠርከው ፍጥረት ሁሉ አንደበት ስምህ የተመሰገነ ይሁን። በዓለም ዙሪያ ያላችሁ እምትወዱኝና እምወዳችሁ እምናፍቃችሁ አክሊሌና ክብሬ የብሕትውናዬ ማኅተም የምንኩስናዬ ልዩ ምልክት የምናኔ ስጦታ የሆናችሁ እኔ ቀደምሁ እናንተም በመከተል ወንቅ እሸት ቅዱስ ገብርኤልን በአጭር ጊዜ በዓለም እንዲታወቅ በበጎ ህሊናችሁ በመልካም አስተሳሰብ በገንዘብ በጉልበት በእውቀታችሁ የተባበራችሁኝ አሁንም ገዳሙ ከተመሰረተ አንስቶ ፈተና ተለይቶት ባያውቅም በነበሩትና አሁን ባሉት ፈተናዎች ሁሉ ከኔ ጋር እንደኔ የፈተናው ተካፋይ ሆናችሁ መከራውን ግፉን የምትቀበሉ ክቡራን አባቶች ሊቃውንተ ቤተ ክርስቲያን ገዳማውያን መነኮሳት ዓለም በቃይ ብላችሁ የተሰደዳችሁ መናንያን እንዲሁም የእድሜ ሽማግሌዎች አባቶችና እናቶች ጎልማሳዎች የሀገር የታሪክ የቤተ ክርስቲያን
ሃይማኖታችን ተተኪና ተረካቢ ሆናችሁ ወጣቶች በቅፍም በጀርባም ያላችሁ ሕፃናት ሁሉ ጽኑ ስለሆነው ስለ ኢየሱስ ክርስቶስ ሰላምታ እንደ ሀገራችሁ ሰዓት አቆጣጠር እንደምን ዋላችሁ? እንደምን አመሻችሁ? እንደምን አደራችሁ? ብዬ ያው ያለማቋረጥ ዘወትር የሚተላለፈውን አገልግሎቴን እጀምራለሁ። ይሁን እንጂ በሚመለከቱኝ በዓለም ዙሪያ ባሉት በዚህ ታላቅ ሰፊ ሕዝብ መካከል እንኳን ለማስተማር እንደናንተ ሆኜ ዳር ላይ ተቀምጨ ቃሉን መስማት የማይገባኝ ከእውቀቱም ከጉልበቱም የለለኝ ባዶ ስሆን ደካማ ስሆን የመንፈስ ቅዱስ ስደተኛ ስሆን ታናሽነቴን ባውቅም ባለት ላይ ውሃ ከሰማይም መና እያፈለቀ እስራኤልን መና 40 ዓመት የመገበ ጌታ ለእኔም አልጨውን አንደበቴን እንደሚያጣፍጥልኝ ድዳውን አንደበቴን እንድናገር ደካማውን ጉልበቴንም ደግሞ እንዲበረታ የሚያደርግልኝ እሱ ስለሆነ የድንግል ኢየሱስ ክርስቶስን አምኜ ከፊታችሁ ቁም ያለው ለእኔ ምስጢሩን ይግለጽልኝ ለእናንተ ደግሞ እዝነ ልቦናችሁን ከፍቶ 30 60 መቶ ለማፍራት ያብቃችሁ። እርሳችን እንደ ሰይጣን አሰራር የምንማማርበት ኃይለ ቃሉ ይህን ይመስላል። እንደ ሰይጣን አሰራር በሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 10 ላይ ይህን ርዕስ መርጬዋለሁ። የሰይጣን አሰራር፣ የዲያብሎስ አሰራር፣ ያ ቀድመ ጠላታችን የአዳምና የሔዋን እኛም ደግሞ ትውልድ አልፎ ትውልድ ሲተካ በየዘመናቱ የሚከራከረን፣ የሚፈካከረን፣ የሚፈታተነን፣ አሳልፎ የሚሰጠን፣ የሚያካስሰን፣ የሚከሰን ጠላታችን ሰይጣን አሰራሩ የማያምኑ ሰዎች፣ አምነው የማይቀበሉ ሰዎች ይድኑ ዘንድ ቅዱስ ጳውሎስ ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ። የእውነት ፍቅር ያልተቀበለ ሰው የመዳን ተስፋ የለው። ያለ ፍቅርም መዳን አይችልም። ሰው መዳን የሚችለው በፍቅር ነውና ቅዱስ ጳውሎስ ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በታምራት ሁሉና በምልክትም በሐሰተኞች ድንቅ ድንቅ ስራዎች በአመፅም ማታለል ሁሉ እንደ ሰይጣን አሰራር ነው። ለሚጠፉ ሰዎች እውነትን አምነው ላልተቀበሉ፣ እውነተኛ ፍቅር ለሌላቸው፣ ታማኝነት ለሌላቸው፣ የወንጌሉ ምስጢር ላልገባቸው፣ ተምረው በትምህርታቸው ላልተጠቀሙት፣ ተምረው ትምህርታቸውን የተማሩትን በስራ ላይ መዋል ያልፈለጉት እንደ ሰይጣን አሰራር ነው። የሰይጣን አሰራር በዘፍጥረት ምዕራፍ 3 ከቁጥር 1 እስከ 7 ድረስ የገነት ንግሥት ሆይ እያለ ነው እያታለለ። በማስጨነቅ ሳይሆን በማንገራጠጥ ሳይሆን እናታችን ሔዋንን አባታችን አዳምን ከገነት ያወጣቸው ከስልጣናቸው የሻራቸው ከክብራቸው ያወረዳቸው የገነት ንግሥት ሆይ እያለ ነው። የሰይጣን አሰራር ሲፈልግ እያታለለ ይገባል። አሁን ባጭሩ ምንም ባላበዛ ምስጢሩን ነው። ዲያብሎስ ሰይጣን በእኛ ላይ ያለውን ሴራውን ተንኮሉን እንዴት አድርጎ የሰውን ልጆች ከክብራቸው እንደሚጥላቸው ነው የምንነጋገረው። የገነት ንግሥት ሆይ እያለ እናታችን ሔዋንን የማይበላውን እንድትበላ የማይሰራውን እንድትሰራ ሕገ እግዚአብሔርን እንድታፈርስ አድርጓታል። ወዳጅ መስሎ ጠቃሚ መስሎ ጎጂውን ነገር ከእግዚአብሔር ጋር ሲለያት ከክብሯ ሲያወርዳት ከስልጣኗ ሲሽራት ከተርላ ደስታ ገነት አውጥቶ ወደ ምድረ ፋይድ ሲጥላት የገነት ንግሥት ሆይ እያለ ነበረ። የሰይጣን አሰራር እንግዲህ
ይሄንን ይመስለው በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይም ቅዱስ ጳውሎስ ይሄንኑ ተናግሮታል። እናታችን ሔዋንን ሰይጣን እንዳሳሳታት እናንተን ከበጎ ህሊናችሁ ካስተማርናችሁ ትምህርት ከመከርናችሁ ምክር ምናልባት ሰይጣን አታሎ ቃል ኪዳናችሁን እንዳያስፈራችሁ ብዬ እሰጋላችኋለሁ። እሰጋለሁ ሰይጣን እንዳያሳስታችሁ፣ ሰይጣን እንዳያታልላችሁ፣ ሰይጣን ቃል ኪዳናችሁን እንዳያስፈርሳችሁ ብዬ እሰጋላችኋለሁ ብሏል። ሰይጣን የሰውን ልጆች እንዲህ ነው፣ ፈረስ ጭኖ አይመጣም፣ በቅሎ ጭኖ አይመጣም። ሌላም ደግሞ በዘመናችን ያሉ በድሮ ሰይፍና ጎራዴ ጦር ዞ አይመጣም። ሰይጣን ዲያብሎስ ሰይጣን ሰዎችን የሚጥላቸው በስልት ነው። ለሱ ፈረስ፣ ለሱ በቅሎ፣ ለሱ ታንክና መትረጊስ ምኑም አይደለም። 40 ዓመት ከዛም በላይ 10 ዓመትና 20 ዓመት የዘጉ ባይታውያንን 30 ዓመት 40 ዓመት የቆረቡ ባልና ሚስቶችን ተማምነው ተፋቅረው የሚኖሩ እናትና ልጅ አባትና ልጅ ቤተሰቦችን ወይም የቃል ኪዳን ጓደኞችን የሚለያያቸው በስጋ ጭቅጭቅ፣ ክርክር፣ ፍክክር፣ ቂም በቀል፣ በነፍስም ደግሞ የዘላለም ገሃነምን አውርዶ የሚጥላቸው በማታለል ነው። ለእሱ ፈረስ በቅሎ አይጭንም። የሰይጣን አሰራር እንዲህ እያደረገ ነው። እና እናታችን ሔዋንን የጣለው ሌላው ደግሞ አሁንም በአንደኛ ተሰሎንቄ ምዕራፍ 2 ቁጥር 18 ላይ ሐዋርያው ቅዱስ ጳውሎስ አንድ ጊዜም ሁለት ጊዜም ሶስት ጊዜም ልንመጣ ሞከርና እኔም ጳውሎስ ወደ እናንተ ለመምጣት ተጋሁኝ፣ ነገር ግን ሰይጣን አዘገየ። ሰይጣን ማዘግየት እቅድን፣ ዓላማን፣ ቃል ኪዳንን ወይም ዛሬ ይሄን እንሰራለን ብለን መልካም ነገር ስናስብ በጎ ነገር ስንመኝ ያዘነጋል፣ ያረሳሳል። በጎውን ነገር እንዳንሰራው ካሰብነው እንዳንደርስ ምክንያቶችን ይፈጥራል። የሰይጣን አሰራር ይሄንና ይሄን ይመስላል። ዲያብሎስ ጠላታችን ለበጎ ነገር ነገ ቤተ ክርስቲያን እሄዳለሁ፣ ነገ ከነገ በኋላ ስጋው ደግሞ እቀበላለሁ ብሎ ለሚያስቡ ሰዎች ነገ የበደልኳቸውን ሰዎች ይቅር እላለሁ፣ ንስሐ ገባለሁ፣ ከእንግዲህ ይበቃኛል፣ ወደማልመለስበት ሳልሄድ ንስሐ ገባለሁ ብለን የሰው ልጆች መልካም ስናስብ ሰይጣን ያዘገያል፣ ምክንያት ይፈጥራል፣ ያንን ቃል ያስተላልፈዋል። ቅዱስ ጳውሎስ ወደ ቆሮንቶስ ሰዎች ለመሄድ አስበው በነበረ ጊዜ ሰይጣን አዘገየኛል፣ ያሰበው እንዳይፈጸም፣ የተመኘው እንዳይሞላ ለተሰሎንቄ ሰዎች የጸፈላቸው ሁኔታ ይሄ ነበር። ያዘገያል ሰይጣን። ይህን ገዳም ለመስራት ከልጅነቴ ጀምሮ እመኝ ነበር፣ አስብ ነበር። ነገር ግን ያዘገያል፣ ምክንያቶቹን እየፈጠረ ቦታው ባለመመቻቸቱ፣ ጊዜው ባለመስማማቱ፣ ፈቃድ ባለመገኘቱ እነሆ ገና በሕፃንነት የተመኘሁትን 40 ዓመት በሙሉ እንዲሁ እንዲያልፍ አድርጎ በ94 ዓ.ም እግዚአብሔር በፈቀደው ሰዓት ሆኗል። ሰይጣን የአቅሙን ይታገላል፣ ያዘገያል። ዲያብሎስ የኃጢአት ሁሉ በአንደኛ ዮሐንስ ምዕራፍ 3 ቁጥር 8 ላይ ኃጢአት የሚሰራ ሁሉ ከዲያብሎስ ነው፣ ከሰይጣን ነው፣ እሱ ኃጢአተኛ የኃጢአት መገኛ ነውና። ኢየሱስ ክርስቶስ የድንግል ልጅ የዲያብሎስን ስራ ለማፍረስ ነው ወደዚህ ዓለም የእመቤታችን የድንግል ማርያምን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም አምላክ ሲሆን ፍጹም ሰው ሆኖ የተወለደው የሰይጣንን የዲያብሎስን ስራ ለማፍረስ ነው። ዲያብሎስ ምንጊዜም ኃጢአተኛ ነው፣ ኃጢአትን ነው የሚሰራው። እና የሰይጣን አሰራር ርዕሳችን ይህ ነው፣ የምንማማረው በዚህ ነው። እግዚአብሔር አምላካችን የሰይጣንን ተንኮሉን ክፋቱን ያርቅልን። መቼም መልካም ነገር እንድንሰራ አይፈልግም። የመልካም ስራ ሁሉ ጠላት ነው። ሲፈልግ በማርቆስ ወንጌል ምዕራፍ 5 ቁጥር 7 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ ለስብከት
በየምኩራቡ በየመቅደሱ ሲዘዋወር በአደባባይ ሲያስተምር በመቃብር ይኖር የነበረው ሰይጣን አንተ እግዚአብሔር ልጅ ኢየሱስ ክርስቶስ ወይ ብሎታል። አጋንንትም ያምናሉ ይንቀጠቀጣሉ። እንዲህ አይነቱን ለሊቃነ ካህናት የተሰወረባቸውን ለነ ሄሮድስ የተሸሸጋቸውን የኦሪቱን መጽሐፍ እያነበቡ ይወርዳል ይወለዳል የሚለውን ኃይለ ቃል እያነበቡ ጌታ እንደሚወለድ ጌታ እንደሚመጣ እያወቁ ባለመታደላቸው ግን የእንጨት ጠራቢ ልጅ ያለው ጌታን ሲሰድቡት አጋንንት ግን አንተ የእግዚአብሔር ኢየሱስ ክርስቶስ ሆይ ያለ ጊዜያችን ልታጠፋን መጣህን በማለት ተንበርክኳል፣ ወድቋል፣ ተንቀጥቅጧል። ስለዚህም ነው ሐዋርያው ያዕቆብ በመልእክቱ በምዕራፍ 2 ቁጥር 19 ላይ አጋንንትም ያምናሉ ይንቀጠቀጣሉ ይንቀጠቀጣሉ ሰማይና ምድር የማይችሉትን ተራራው የሚናድለት አለቶች የሚፈረከሱለት ባውሎ ነፋስና በወጀቡ መካከል መንገድ ያለው የነገስታት ንጉስ ያያላን ጌታ የሰራዊት አምላክ በሱ ፊት መቆም ስላልቻሉ አጋንንትም ያምናሉ ይንቀጠቀጣሉ። አንተ እግዚአብሔር ልጅ ኢየሱስ ክርስቶስ ብሎ አምላክነቱን እኛን ለማዳን ከሰማይ ሰማያት መውረዱን መስክረዋል። የሰይጣን አሰራር እንዲና እንዲ ይመስላል። ሌላው ደግሞ ስም ማን ነው ብሎ ሲጠይቀውም ትክክለኛ ስሙን ተናግሯል። ጌታችን መድኃኒታችን ኢየሱስ ክርስቶስ በጠየቀው ጊዜ ግራም ቀኝም ማለት አልፈለገም። ምንም ሰይጣን ውሸታም ቢሆን አዋላ ሐሰት የሐሰት አባት የሐሰት መገኛ በዮሐንስ ወንጌል ምዕራፍ 8 ቁጥር 44 ነው። እናንተስ እንደ አባታችሁ እንደ ዲያብሎስ ናችሁ፣ እሱ ሐሰተኛ የሐሰት መገኛ ነውና ተብሎ እንደተጻፈ ምንም ሐሰተኛ ቢሆን ምንም የሐሰት መገኛ ቢሆን ጌታችን መድኃኒታችን ኢየሱስ ክርስቶስ ስም ማን ነው ብሎ በጠየቀው ጊዜ ስሜ ሌጊዮን ይባላል። እውነቱን የተናገረ ሌጊዮን ማለት ጭፍራ፣ ያጋንንት ጭፍራ፣ የመናፍስት ስብስብ ክምችት ነው። በነዛ በመቃብሩ ላይ ይኖሩ በነበሩ ሰዎች ላይ የገንዛ ሰውነታቸውን በቢላዋ በሻፎ ድንጋይ እያስጋጠና አላፊ አግዳሚ እያሰደበ በድንጋይ እያስወረወረ እያስደበደበ ሲፈልግ ወደ ምድረ በዳ እየወሰዳቸው ሲፈልግ ደግሞ ወደ ጫካው ወደ ገደል እየወሰዳቸው ዘመናትን በመቃብር ያስቆጠሩ በመቃብር ይኖሩ የነበሩትን በሽተኞች መድኃኔዓለም ኢየሱስ ክርስቶስ በተገለጠ ጊዜ ግን ስም ማን ነው ሌጊዮን ነው የሚባል በማለት መጀመሪያ አንተ ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ ብሎ አምላክነቱን ከሰማይ መውረዱን ከድንግል ማርያም መወለዱን እንደገና ስም ማን ነው ሲለው ደግሞ ሌጊዮን ትክክለኛ ስሙን ተናግሯል። የሰይጣን አሰራር ይህንና ይህንም ያደርጋል። ሌላው በማርቆስ ወንጌል ምዕራፍ 9 ቁጥር 21 ላይ ከሕፃንነቱ ጀምሮ በጨረቃ የሚነሳበት አረፋ የሚያስዳፍቀው ከመሬት ላይ የሚጥለው ከሳትም ከውሃም የሚወረውረው የሚያፈራግጠው የሚያስጨንቀው ጨረቃ እያየ የሚነሳበት ድዳና ደንቆሮ መንፈስ ያደረበትን ሰው አባትየው የወለደ አይጥልምና አባትየው ወስዶ ጌታ ሆይ የዳዊት ልጅ ልጄን አድንልኝ ደቀ መዛሙርትህ ወስደው ማዳን አልቻሉም ባለው ጊዜ ምንድን ነበር ያለው? ጌታችን መድኃኒታችን ኢየሱስ ክርስቶስ መቼ ነው የያዘው በሽታው? የመናፍስ መናፍስቱ እርኩሳን መናፍስ በሰው ልጆች ላይ ለአንድ ቀን ለሁለት ቀን ሳይሆን ብዙዎችን ከማህፀን ጀምሮ ወይም ከአያት ከቅድሚያት ጀምሮ ተርትበው የሚይዟቸው ሰዎች አሉ። እየተመለኩ እየተከበሩ ደሮ እየታረደላቸው በጉ እየታረደላቸው የአባቴ አምላክ የእናቴ አምላክ እየተባሉ እንዲሁ ባይባሉም ደግሞ ዝም ብለው እድልን እየዘጉ በሽታ ችግር እየፈጠሩ አለመግባባት እየፈጠሩ ሀብትን በረከትን እየበተኑ ከሰው ጋርም ግጭት እየፈጠሩ
ከያተ ቅድማያት አብሮ የሚኖሩ አሉ። የዚህ ድዳና ደንቆሮ ያዘው ሰውዬ ግን በሽታው ከህፃነቱ ጀምሮ ነበር ያለው። አባትየው በተጠየቀ ጊዜ ምንድነው ያለ? አዎ ጌታ ሆይ ከህፃነቱ ጀምሮ ነው የታመመ። ከሳት ይጥለዋል፣ ከውሃ ይጥለዋል፣ ያንፈራግጠዋል፣ ያስዳፍቀዋል። ደቀ መዛሙርት ማዳን አቃታቸው ብሎታል። መንፈስ ርኩስ ያት ከቅድመ አያት ጀምሮ የሰውን ልጅ ድል እየዘጋ በነፍስም በስጋም እንዳንጠቀም ሰላም እንዳይኖረን ያደርጋል። በረከተ ስጋ በረከተ ነፍስን ያሳጣል። ደግሞም ሲፈልግ በቀትር ወይም በሌሊት ወይም በቆሻሻ ቦታ ወይም በመቃብር ቦታ የሰውን ልጆች ያዘ መልካሙን እድላቸውን ይዘጋባቸዋል። ጥሩውን እድላቸውን ይዘጋባቸዋል። በስጋም መልካም ከመስራት በነፍስም ደግሞ መልካም ዋጋ ከማግኘት እንቅፋት ይሆናል ሰይጣን ዲያብሎስና ርሳችንን በዛሬው ዕለት ምን ማማረው የሰይጣን አሰራር በሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 10 ላይ ሴራውን ተንኮሉን ክፋቱን ነው ምነግራችሁ። በሌላው ቦታ ላይ የሐዋርያ ሥራ ምዕራፍ 19 ቁጥር 15 ላይ አስቀዋ የተባለው ሊቀ ካህናት ሰባቱ ልጆቹ ቅዱስ ጳውሎስ በሚፈውስበት በሚጠራው ስም እኛም እንጂ የሊቀ ካህናት ልጆች ነን በናዝሬቱ በኢየሱስ ክርስቶስ ስም ብለን አጋንንትን እናወጣለን በሽተኞችን እንፈውሳለን ብለው ነበር ያሰቡት። ያስቀዋ የሊቀ ካህናት ልጆች ይህም ብለው አንዱን በሽተኛ በያዙት ጊዜ ዘለለባቸው፣ ድንጋይ አነሳ፣ በትር አነሳ። መንፈስ ርኩስ እንዴት ነው ያለው? ያለ ስጦታቸው ስለገቡ፣ ያለ ጸጋቸው ስለገቡ፣ እግዚአብሔር ሳይፈቅድላቸው፣ መንፈስ ቅዱስ ሳይገልጽላቸው፣ የባለስልጣን ልጅ ወይም የሊቀ ካህናት ልጅ በመሆናቸው ብቻ መከራ አይቶ እግዚአብሔር ገልጾለት ከእናቱ ማኅፀን መርቆት ለዚህ አገልግሎት ቅዱስ ጳውሎስ በሰራው ስራ እኛም የእሱን ስራ እንሰራለን፣ እኛም እንደሱ እንሆናለን፣ ከእሱም እናንስበት ምን ምክንያት አለ በማለት ወደው መንፈስ ቅዱስ ያደረበትን ሰው ሲይዙት ኢየሱስን እናውቀዋለን፣ ጳውሎስንም እናውቀዋለን፣ እናንተ እነማን ናችሁ? እናንተ ይህ ስልጣን መቼ ተሰጧችሁ? ይህ ሀብት መቼ አላችሁ? የእግዚአብሔር መንፈስ በገንዘብ አይገኝ፣ የእግዚአብሔር መንፈስ በጉልበት አይሆን፣ የእግዚአብሔር መንፈስ በመልክና በውበት አይሆን። ታዲያ እናንተ እንኳን ማዳን መዳንስ መቼ ትችላላችሁ? በማለት መዳንም ራሳችሁን ማዳን አትችሉም። እንኳን ልታድኑ፣ እንኳን እኛን ልታስለቅቁ፣ እንኳን የታሰረውን ሰው ከሰይጣን ማሰሪያ ልታስፈቱት ራሳችሁም አትድኑ፣ እንኳን መዳን አትችሉም በማለት ድንጋይ አንስተው ደም በደም አድርገው ሰደዋቸዋል። አጋንንት ይህንን ሁሉ ያውቃሉ። አቅም የሌለውን ሰው፣ ስልጣን የሌለውን ሰው፣ ችሎታ የሌለውን ሰው የሰይጣን አሰራር ነው። ጳውሎስን እናውቀዋለን፣ ትክክል ከእናቱ ማኅፀን የተመረጠ ነው፣ የእግዚአብሔር መንፈስ ያደረበት ነው፣ እግዚአብሔር የገለጸበት ነው። ኢየሱስ ክርስቶስ እናውቀዋለን፣ ከሰማያ ሰማያት የወረደ ከድንግል ማርያም የተወለደ ነው። የሰውን ልጆች ወደ ቀድሞ ርስታቸው ለመመለስ ወደዚህ ዓለም በአጭር ቁመት በጠባብ ደረት በእመቤታችን በድንግል ማርያም ማኅፀን ማኅፀኗ ሰፊ ከተማ አድርጎ 9 ወር ከ5 ቀን በማኅፀኗ እንደገናም የድንግልና ጡቷን የጠባ ሰዓት የተሸከመች የአዲስ ኪዳን ኪሩብ በጀርባዋ ያዘለችው 33 ዓመት ከ3 ወር አብረው የተመላለሰ መሆኑን በማወቅ ኢየሱስን እናውቀዋለን አሉ መናፍስት ርኩሳን። ጳውሎስንም እናውቀዋለን። እናንተ ምንድን ናችሁ? ምን ድርሻ አላችሁ? እንኳን መዳን አትችሉም፣ የመዳን ችሎታም የላችሁም፣ ከእኛ ልዩነት የላችሁም በማለት የሊቀ ካህናት የአስቀዋን ልጆች መናፍስት ርኩሳን ደም በደም አድርገው ሰደዋቸዋል። የሰይጣን አሰራር እንዲህ
እንደ አይነቱን ምስጢርስ ከመወቅ ይችላል ነገር ግን መልካም አይሰሩበት እንዳለ መታደል ሆነና መልካም አለ መስራት አለ መታደል ያወቁ ማጥፋት ሌላው የሐዋርያት ሥራ ምዕራፍ 16 ቁጥር 17 18 ላይ አሁንም በሰራተኛው ላይ አድረው የነበሩት መናፍስት ርኩሳን ቅዱስ ጳውሎስ ባለፈ በገደመ በሄደ በተመላለሰ ቁጥር ትላንትም ይየው ነበር የእግዚአብሔርን መንገድ የሚመሯችሁ እውነተኛ የእግዚአብሔር አገልጋዮች እነዚህ ናቸው እስከ ማለት ድረስ አሁንም የጳውሎስን ማንነት ቅዱስ ጳውሎስ መንፈስ ቅዱስ የገለጸለት እግዚአብሔር የመረጠው የእግዚአብሔር ምርጥ ቃል የሐዋርያት ሥራ ምዕራፍ 9 ቁጥር 15 ላይ እስከ ባህር ዳርቻ እስከ ዓለም ዳርቻ ድረስ ስሜን ይሸከም ዘንድ ምርጥ ቃል እየመረጠዋለሁ ብሏል ኢየሱስ ክርስቶስ ቅዱስ ጳውሎስ ማንም ወደደው ማንም ጠላው የሚጨምርለት የሚቀንስበት የለም ቅዱስ ጳውሎስን የመረጠው መድኃኒዓለም ኢየሱስ ክርስቶስ ወደ ደማስቆስ ስለዚህ ይሄንን ነው መናፍስት ቅዱሳንም የተናገሩት ይሄንን ነው የእግዚአብሔርን መንገድ የሚያስተምሯችሁ ትላንት ይዋለሁ የእግዚአብሔርን መንገድ የሚመሯችሁ የእግዚአብሔር አገልጋዮች እነዚህ ሰዎች ናቸው በማለት የሰይጣን አሰራር ግሪክ የሚናገረውን ነገር ዋሻ ላይ ዋሽም ልክ ነው አቅም ለሌለው ሰው ሟሸትም ቀርቶ አለመናገርም ይችላል የሰውየው ያገልጋዩ ሁኔታ ነው የሚወስነው አገልጋዩ መንፈስ ቅዱስ ካደረበት እውነትን ይናገራል እንደ ቅዱስ ጳውሎስ የቅዱስ ጳውሎስ በረከት ያደረበት የቅዱስ ጴጥሮስ በረከት ያደረበት ከሆነ እውነትን ይናገራል ካለዛማ እንኳን ሰይጣን ሰውስ ውሸታም ሆነ እንኳን ከሰይጣን ከሰውስ ምን እውነትን ጠብቃለን ዛሬ ሁሉ ያሸበዘ ዘመናት ነገር ግን ሐዋርያው ቅዱስ ጳውሎስ ሲያልፍ ሲሄድ ሲመለስ እውነተኛ እግዚአብሔር አገልጋይ እውነተኛውን እግዚአብሔር መንገድ የሚመሯችሁ እነዚህ ናቸው ይላል እነ በርናባስን እነ ቅዱስ ጳውሎስን ማንነታቸውን ይገልጽ በእነሱ ላይ ያደረውን መንፈስ ይገልጹ ነበር መናፍስት ቅዱሳን የሰይጣን አሰራር እንዲህ አይነቱን ነገር ለመግለጽ ይናገራሉ ነገር ግን ከተንኮላቸው ከክፋታቸው ይመለሱ የማጥፋታቸው ናታችን ሔዋንን በማታለል እንደጣሏት ሌላውንም በየዘመናቱ እንዲህ አይነቱ ሴራ ገዳም ለማፍረስ መነኮሳት ለመበተን ትዳር ለማፍረስ ልጆችን ለመበተን ሰውን ከሥራ ለማፈናቀል ሰውን በሰው ላይ መናፍስትን እየጠሩ ድግምት የባህሩን የየብሱን የመረበዳውን እየጠሩ የሰው ዕድል ለመዝጋት ጠንካራውን ገበሬ ጠንካራውን ባለ ሀብት ዕድለ ቢስ እንዲሆን ቤቱን ትቶ ትዳሩን ፈቶ ሀገር ለሀገር እንዲንከራተት ጨልቁን ጥሎ እንዲሄድ ይሄ ሁሉ የሰይጣን አሰራር ነው። የዲያብሎስ አሰራር የሰይጣን አሰራር ይሄ ነው። በሀገር ታዋቂ በመንደር ተሰሚ በተቀመጡበት የሽምግልና ቦታ ላይ በቀይና በጥቁር ደም ገብተው የሚያስታርቁትን ሰዎች ልብሳቸውን ጥለው እንዲሄዱ ትዳራቸው እንዲፈታ ባድመው እንዲፈርስ ባዘው ደንግዘው እንዲቀሩ ጥማቾቹም ደግሞ ያለ እድሜያቸው በሞት እንዲያልፉ የሰይጣን አሰራር ነው። የዲያብሎስ አሰራር ነው። ሐዋርያው ቅዱስ ጳውሎስ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 10 ላይ ተናገረው ይድኑ ዘንድ የእውነት ፍቅር ስላልተቀበሉ ለሚጠፉ ሰዎች ለማይድኑ ሰዎች የመዳን ተስፋ ለሌላቸው ሰዎች የእርሱ መምጣት በታምራት ሁሉና በመልክቶች በአሰተኞች ድንቅ ሥራዎች በአመጽ በማታለል ሁሉ እንደ ሰይጣን አሰራር ይመስላቸዋል። እንደ ሰይጣን አሰራር ነው የሚመስላቸው። እንደ ሰይጣን አሰራር ነው የሚመስላቸው። ለማይድኑ ሰዎች የመዳን ተስፋ ለሌላቸው እውነቱ ላልገባቸው የእውነተኛ ፍቅር ለሌላቸው ፍቅራቸው ከገንዘብ ጋር ፍቅራቸው ከሆዳቸው ጋር ፍቅራቸው ከራሳቸው ጋር ለብላ ለጠጣ ለተኛ ለረፍ ከማለት በቀር ለታመሙትና ለተቸገሩት በየበረንዳውና በየመንገዱ ለወደቁት ለጎዳና ልጆች
የማይራሩ የማያዝኑ ለራሳቸውና ለመሰላቸው ሰው የሚጨነቁ ሰይጣን ያደረባቸው ዲያብሎስ የሰለጠነባቸው ባንደኛ ዮሐንስ እንዳልኩት ምዕራፍ 3 ቁጥር 8 ላይ ነው ዲያብሎስ ሐሰተኛ የሐሰት መገኛ ኃጢአት የሚሰራ ሁሉ ከዲያብሎስ ነው ከሰይጣን ነው ኃጢአት የሚሰራው ኢየሱስ ክርስቶስም የዲያብሎስን ሥራ ለማፍረስ ወደዚህ ዓለም መጣ ብሎ ወንጌል ዮሐንስ እንደተናገረው የሰይጣን አሰራር እንዲህ አይነት ነው የትዳር ማፍረስ ወበዙን ተማሪ ከትምህርቱ ቃውንቶችን ያቋቋመ መምህሮችን የልጓዊ ቅኔ መምህሮች መምህራኖችን ባትረው እንዲቀሩ ጨርቃቸውን ልብሳቸውን አውልቀው እንዲወጡ በየጸበሉ እንዲንከራተቱ ተሰሚነት ያላቸው ማዴ ሲቆሙ ተወዳጅነት ያላቸው መረክ ላይ ሲቆሙ ማስተማር የሚችሉ ወንድም በወንድሙ ላይ እንደ ጣይል በሰው ድር ሰው እየገባ በድግም በመተት መናፍስ ርኩሳንን እየጠሩ በሰይጣን አሰራር እየተጠቀሙ ብዙዎችን አባትለዋቸው የሚቀሩ ብዙዎችን እድለ ቢስ አድርገዋቸው የሚቀሩ ብዙዎች ናቸው። የሰይጣን አሰራር እንዲህ አይነት ነው። እንዲህ አይነቱን ፈታኝ እንዲህ አይነቱን ጠላት ውጊያችን ከእንዲህ አይነት ጠላት ጋር ነው። እያየን የምንዋጋው ነገር አይደለም። እየተነጋገርን እየተወያየን የምንዋጋው ነገር አይደለም። ወይም ወገን ዘመድ በሰው ቁጥር ብዛት በኃይል ብርታት በመሳሪያ ጥራት የምንዋጋው ነገር አይደለም። ውጊያችን ከስጋና ደም ጋር አይደለም። ትውልድ ባለም ዙሪያ ያላችሁ ልናስብበት ይገባል። ልናዝን ይገባል። ትንሽ ቁም ነገር ስን አፍራሽ ይመጣብናል። ትንሽ እቅድ መልካም እቅድ መልካም አላማ ወደ ቤተ ክርስቲያን ስንገሰድ በጎ ነገር ለመስራት ስናስብ ፈታኝ ይመጣብናል። ኤፌሶን ምዕራፍ 6 ቁጥር 12 ላይ ውጊያችን ከስጋና ደም ጋር አይደለም ከመናፍስት ርኩሳን ከጨለማው አበጋዞች ከጨለማው ገዢዎች ከሰይጣንና ከሰራዊቱ ጋር ነው ውጊያችን። ሰዎች እኮ ምክንያት ናቸው። እኛ ሰዎችን አንናቀም። ሰውም ጠብ የለንም። ሰው ጋር ማንጋጭም። የሰው ጠላት የለንም። ጠላታችን የአባታችን የአዳም የእናታችን የሔዋን ጠላት ነው። ከክብራቸው አረዳቸው። ገነት ኤደን ገነት ያወጧቸው። የገነትን ግስ ሆይ እያለ እያታለለ አሁንም ያሳደግናቸው ቢክዱን ያስተማርናቸው ቢክዱን እኛ ሰው ሁነን ተገኝተን እኛ ከሰው ሁሉ የተናቅነ ሰዎች ደግሞም ተባብሮ ማለፍን የዘወትር ስራ በማድረግ ምንም እንኳን ከሰው የተሻለ እድል ባይኖረን ተካፍሎ ለመኖር ተረዳድቶ ለማለፍ የወንጌሉን ቃል ለመፈጸም አይዟችሁ እያለ ከበሽታቸው የተፈወሱ ከኃጢአታቸው የተመለሱ ከጫቱ ከሲጃራው ከደባል ሱስ ከቅሚያው ከውንብድናው በረት ከመክፈትና ኪስ ከማውለቅ ጋንጃ ከመምታት ንስሐ ገብተው ተመልሰው ከኤች አይ ቪ እና ከካንሰር ተፈውሰው ፈጣሪያቸውን በሚያስቡበት ሰዓት ይድናሉ ይጠቀማሉ ብለን ተስፋ በምናደርግበት ሰዓት እንደገና እንጀራዬን የበላ ተረከዙን በእኔ ላይ ያነሳ ሆነና ተረከዛቸውን ቢያነሱብን እንክሰሳችሁ ቢሉን እንመስክርባችሁ ቢሉን የሰይጣን አሰራር ነው። ከመንፈስ ቅዱስ እንዲህ አይነት ነገር የለም። መንፈስ ቅዱስስ ያልሰጡትን ነው የሚመልስ፣ ያልተበደረውን ነው የሚከፍል። መንፈስ ቅዱስ ያልተበደረውን ነው የሚከፍል። አባቶቻችን መቻ በደርናቸው መልካም መልካም ነገር ትተውልን አልፈዋል። በአሁኑ ሰዓት ያሉትን መልካም መልካም ነገር ይለግሱልናል። ይሄ በውለታ በገንዘብ በዝምድና ይሄ ነጭ እንጀራ ሰጥቼው ነጭ ወፍራም ጠላ ሰጥቼው ወፍራም ጠላ ጾም አብልቼው እንደ ጾም አላብላ የሚለው የስጋ ፈቃድ የስጋ ስራ ነው። አባቶቻችን ግን መስቀሉን ተሸክመው ፍርክታ ለፍርክታ ዋሻ ለዋሻ የተንከራተቱ ስለ ቅዱስ ስሙ ነው። እግዚአብሔር ፍጥረቱን የሚወድለት እግዚአብሔር ህዝቡን የሚያገለግልለት እግዚአብሔር ለህዝቡ ለመንገው የሚጨነቅለት ስለሚወድ እግዚአብሔር የሚደሰተው ህዝቡን ስናስደስትለት ነውና ህዝቡን አስደስተን መንጋውን በሰላም መርተን
በጎችን ጠብቀን እንጸድቃለን በማለት ለኛ መልካም መልካም ነገር ትተውልን አልፈው አላበደርናቸው የሰጠናቸው ነገር የለም በደማቸው በጸሎታቸው በትሩፋታቸው በተቀበሉት መከራ ስማቸውን እየጠራን ዛሬ የቅዱሳን አምላክ የሐዋርያት የነቢያት አምላክ ይያልነ የሰማዕታት አምላክ ይያልነ ዛሬ የእግዚአብሔር ሰዎች ቅዱሳን ሐዋርያት ነቢያት እንደዚህ ነው አገልግሎት የሰው ልጅ ግን ሰይጣን ያደረበት የሰይጣን የግብር ልጅ ግን ተበድሮም አይከፍልም ሰጠውት እንደውም አይመልስም በውጭ አገር ባህር ማዶ ሆነው አደራ ያሏት እናትም ትክዳለች አደራ ያሉት አባትም መጠጫ ያረጋዋል ገንዘቡ ቤት ግዛልኝ ቁም ነገር ያዝልኝ ገንዘቤን አጠራቅመ ቆየኝ ሲሉ ከአዛብ ጋር ተቀላቅለው መከራይቶ ያገኙትን ገንዘብ ለመጨፈሪያ ለመጠጫ ለጫት መቃሚያ የሚያረጉ አደራ የማያወጡ ብድር የማይመልሱ ብዙዎች ናቸው የሰይጣን አሰራር ከዲያብሎስ ከሰይጣን በጎ ነገር አይጠበቅም መንፈስ ቅዱስ ያደረበት ሰው ግን ያልተበደረውን ነው የሚከፍል ያልተቀበለውን ነው የሚሰጥ ህይወቱን ይሰጣል ለሰራዊት ጌታ ለእግዚአብሔር ለፈጠረው አምላክ ቅዱሳን ለፈጠራቸው አምላክ ህይወታቸውን መስዋዕት አድርገው ይሰጣሉ ቅዱሳን ለህዝቡ ራሳቸውን እስከ ነፍስ ቅታ ድረስ ያገለግላሉ ራበኝ ጠማኝ ሳይሉ ግረፍ ደከመኝ ሳይሉ አሞኛ ልተኛ ሳይሉ የተጣላውን ሲያስታርቁ የራቀውን ሲያቀርቡ የተራበውን ሲያበሉ ሲያጠጡና አብርሃም አባቶቻችን እንግዳ ካልመጣን በላም ብለው ጦም ያደሩ ያልተቀበሉትን ነው የሚከፍሉ ቅዱሳን አባቶቻችን ቅዱሳን እናቶቻችን ሁለት አይፈልጉም ከዚህ ዓለም በዛች በፍርድ ቀን በሰራዊት ጌታ በእግዚአብሔር ፊት እናገኛለን ብለው ተስፋ በማድረግና ተፈጥሯቸውም ቅንነት ስለሆነ ተንኮል ያልተቀለቀለባቸው ስለሆነ ደግ ነገር ከመስራት ወደ ኋላ ሳይሩም ያለፉ ብዙዎች ናቸው አሁንም በዘመናችን እንዲሁ ነገር ግን የሰይጣን አሰራር ይሄ ነው መካድ መቀማት ማታለል ማጭበርበር አንድ ጊዜ እውነቱን ይናገራል የእግዚአብሔር አገልጋዮች የእግዚአብሔር መንገድ የሚመሯቸው አንተ የናዝሬቱ ኢየሱስ ክርስቶስ ሌላ ጊዜ ደግሞ በዮሐንስ ወንጌል ምዕራፍ 13 ቁጥር 2 ላይ በዮሐንስ ወንጌል ምዕራፍ 13 ቁጥር 18 ቁጥር 27 ላይ እንጀራውን በወጭቱ ጠቅሶ ካጎረሰ በኋላ ሰይጣን ከይሁዳ ልብ ገባ የሰይጣን አሰራ ከሐዋርያት አንድ ተብሎ የተቆጠረው የአስራ ሁለተኛውን ቁጥር ያስቆረቱ ይሁዳ ተብሎ የሐዋርያነት ስልጣን በምድር ያሰርከው በሰማይ የታሰረ ነው በምድር የፈታው በሰማይ የተፈታ ነው ተብሎ ሰማያዊ ስልጣን ሰማያዊ ክብር ከአስራ ሁለቱ ሐዋርያት አንድ ተብሎ የተቆጠረ ይሁዳ ድሮ አባቱ ተረግሞ ነበርና አባቱን ገደለ እናቱን አገባ ጌታውን በሰላሳ ብር የሰይጣን አሰራር ማለት ይሄ ነው ወገኖቼ ዛሬም አትረገሙ መረገም ጥሩ አይደለም መረገም ለእናት አባት አይበጅም መረገም ለእህት ለወንድም አይበጅም መረገም ለልጅም ምናልባት ወንድና ሴት የወለዳችሁ አይበጃችሁ አለመረገም ተመራርቆ ማለፍ ነው መረገም የሚለው ደግሞ ኃጢአት የሚሰራ ሁሉ በዚህ መጽሐፍ የተጻፈውን ህግ የሚያፈርስ ሁሉ የተረገመ ነው ያለው ሰው ስለረገመ ሰው ስለመረቀ መልካም ሳልሰራ ቢመርቀኝ ውሸት ነው አይጠቅምም አይበጅም ይሄ ብሩክን ተባረክ እኔ እየቀጠፍኩ እኔ እየሰረቅኩ እኔ እየካድኩ እኔ እየቀማሁኝ ተባረክ ብሩክም ይለኝ ይሄ አይደለም ይሄ ቀልድ ነው ምንም ኃጢአት ሳልሰራ ደግሞ ይውጋ ይተርትርህ ይቁማጠብ ይለኝ አይደርስብኝም በከንቱ የሚረገም እርግማን እርግቦች በሰው ራስ ላይ እንደሚያርፉ ማለት ነው እርግብ አሁን አሞራዎች በሰው ራስ ላይ ያልፋሉ ሰውን አይመቱት አልፈው ነው የሚሄዱ በከንቱ የሚረገም እርግማንም ይሄን የሚመስል ከሰው ላይ አይደርስም አሁን ምናልባት ያልገባችሁ ወጣቶች አንዱ ሽማግሌ አንዷ ባልቴት ወይም እናታችሁ ወይም አባታችሁ የልባችሁ አልደርስ ብሎ ያሰቡት አልሟላ ብሎ የሰው ሀሳቡ መቼም አይጠቃለልምና የሰው ምኞቱ አይጠቃለልምና
ሰው ጥቂት ነገር አይበቀውምና አልሞላላቸው ብሎ ይተስተርሽ ቁራጥሽ ወጣሽበት ቅሪ ቢሏችሁ አይደርስባችሁ። ኃጢአት አትስሩ ብቻ የሚያስረግም ነገር ብቻ አትስሩ። የሚያስረግም ነገር ደግሞ ከሰራችሁ አባብለን እንወጣዋለን፣ ዋሽተን እንዘልቀዋለን። እማዬ እንዳታውቅ አባዬ እንዳያውቅ እንዴው ባፋችን ቀጥፈን እጥፍ ዘርጋብረን እናልፈዋለን ብትሉ አይቻል። መንፈስ ቅዱስ ነው ይሄን ስራ የሚሰራው። ይሄ የመንፈስ ቅዱስ ስራ ነው። እስካሁን ማስተምራችሁ የሰይጣን ስራ የሰይጣን አሰራር ነው። ነገር ግን እኔ አባብዬ ላለመረገም፣ አባብዬ ላለመጠላት፣ አባብዬ ከህብረተሰቡ ጋር ደህና ሰው መስዬ ለመታየት ብቅለሰለስ መንፈስ ቅዱስ ማታለል ይሆናል። ለምሳሌ ያህል የሐዋርያት ስራ ምዕራፍ 5 ከቁጥር 1 እስከ 5 ድረስ አናንያና ሰጲራ እንዲሁ መሬታቸውን የሸጡትን ገንዘብ ቀብረው ደብቀው ለቅዱስ ጴጥሮስ ግን ግማሿን ወስደው አናንያ ወስዶ ከቅዱስ ጴጥሮስ እግር ስለደፋ አንተ ሰው መሬቱን የሸጥከው ለዚህ ነው? ይሄ ብቻ ነው ገንዘብህ? አዎ አለ። ቅዱስ ጴጥሮስ አያውቅብኝም፣ መንፈስ ቅዱስ አይገልጽብኝም ብሎ መንፈስ ቅዱስን እያታለለ አለመታደል ወይ አለመቅረብ ነው። ከተቀደሱ ሰዎች አለመቅረብ፣ ከደጋግ ሰዎች አለመቅረብ፣ ከአባቶች አለመቅረብ፣ ከእናቶች አለመቅረብ፣ ከቀረቡ ደግሞ ተጠንቅቆ ነው። ቀጥፌ ኖራለሁ፣ ዋሽቼ ዘልቃል፣ አይቻልም። መንፈስ ቅዱስን ማታለል ነው። ወላጅ እናትህን ወላጅ አባትህን ብትክደው መንፈስ ቅዱስን ማለት ለምን? ልጄ ሆይ አባትና እናትህን አክብር፣ እድሜህ እንዲረዝም ሀብት እንዲሰፋ ተብሏል። ዘጸአት ምዕራፍ 20 ቁጥር 12 ላይ በምድር ላይ በሰላም እንድትኖር የሰላም እንጀራ እንድትመገብ አባትና እናትህን አክብር። የእግዚአብሔር ቃል ያስተማሯችሁን ዋኖቻችሁን አስቧቸው ይላል ዕብራዊ ምዕራፍ 13 ቁጥር 7 ላይ። የእግዚአብሔር ቃል ያስተማሯችሁን መንግሥተ ሰማያት ቀርባለችና ንስሐ ግቡ ያላችሁን ገዳም መስርተው የሰጧችሁን ሕደዌያችሁ እንድትፈወሱ የረዷችሁን ዘራችሁ ቤተሰባችሁ እንዲባረክ የረዷችሁን አባቶችን እናቶችን አክብሩ የሚል ተጽፏልና። ስለዚህ መንፈስ ቅዱስ አይታለልም። ቅዱስ ጴጥሮስ ምንድን ነው ያለ? አናንያ ሆይ መሬቱን የሸጥከው ለዚህ ብር ብቻ ነው? አዎናል። ከቆመበት ቦታ ወደቀና ሞተ። እንዳሁኑ ቢሆን ኑሮ ያዙት፣ እሰሩት፣ ክሰሱት ይባል ነበር። የደጎች ዘመን ሆነና ጴጥሮስ የጠየቀው የለም። እንዳሁኑ ቢሆን ግን እንዲህ አይነቱን ነገር እግዚአብሔር ያርቀው እንጂ ተጠንቅቀን እንኳ ሰርተን ከተከሳሽነት ነፃ አልወጣን። ዘወትር ስንከሰስ እንኖራ ተጠንቅቀን እንኳንስ መንፈሱ ሲለፈልፍ በሽተኛው ሲነሳ ሲወድቅ በናዝሬት በኢየሱስ ክርስቶስ ስም ከዚህ ሰው ውጣ ከማለት በቀር እጄን ሳልጭንበት በመስቀል እንኳን ሳልደበድበው በቅርብ ርቀት በ7ና በ8 ሜትር ርቀት ካስፈለገም በ10 ሜትር ርቀት የናዝሬቱ የኢየሱስ ክርስቶስ ስም እየጠራን በሽተኛው እየተፈወሰ አሁንም በዙሪያችን ሞልተዋል። በበሽታ ተፈውሰው ከሰይጣን ማሰሪያ ተፈተው ከዲያብሎስ ነፃ ወጥተው ዛሬም ቆባቸውን ጭነው ዓለም በቃኝ ብለው የሚያገለግሉ ብዙዎች ናቸው። እንዲህ ላለው የተጣራ አገልግሎት እንኳ ተከሳሽ ወይም ስማችን ከመጥፋቱ ወደኋላ አላለ። ሰይጣን የሰይጣን አሰራር መላ ያጣም ሰውን አሳልፎ ለመስጠት እና ሐናንያና ሰጲራ መንፈስ ቅዱስን ለማታለል መንፈስ ቅዱስን ለማጭበርበር በመንፈስ ቅዱስ ላይ ሐሰት ለመናገር ወደኋላ ሳይሉ ባልና ሚስቱ አንድ በመሆናቸው ሁሉም በሶስት ሰዓት ነውጥ ወደ መቃብር ወርደዋል። የሐዋርያት ሥራ ምዕራፍ 5 ብያለሁ፣ ቁጥር 1 እስከ 7 ድረስ አንብበት ረዶ የሰይጣን አሰራር በልብ ይገባል። ጌታንን ይሁዳ ጌታን በ30 ብር አሳልፎ ሰጠው፣ በ30 ብር ሸጠው፣ ሰይጣን ገባበት አለ ወንጌላዊ ሉቃስ በወንጌል መንግስት እንደጻፈው በሉቃስ ወንጌል ምዕራፍ 22 ቁጥር 2 ላይ ሰይጣን ጌታችን መድኃኒታችን ኢየሱስ ክርስቶስን አሳልፎ ለመስጠት በይሁዳ ልብ ገባበት። ከዛም በኋላ ምን ልታደርጉልኝ ትፈልጋላችሁ? ምን ልታደርጉልኝ ትችላላችሁ? ምንድን ነው የምታደርጉልኝ አለ። 30 ብር ገመቱለት፣ ምቹ ቀን ፈለገና አሳልፎ ሰጠ። የሰይጣን አሰራር ይሄ ነው። መምህርን
በመምር እንድንጨክን ማረክ በአባት በእናት አባትና ልጅን ማቆራረጥ የቃል ኪዳን ጓደኛን ማቆራረጥ አደራችሁ ትምህርቴን የምትከታተሉ ሁልጊዜ አብረን አንኖርም እቺ ቀን ብቻ ናት የኔና የናንተ እድል ፈንታችን ጥዋ ተርታችን እናንተም እኔን የምትረዱኝ የምትጠብቁኝ አይዞ የምትሉኝ የምታለቅሱልኝ ዛሬ ነው እኔም ለእናንተ ማለቅሰው ዛሬ ነው ስለ ነገ የምናውቀው ነገር የለም ነገን የሚያውቅ እግዚአብሔር ነው እኔና የናንተ ጣፈንታ ዛሬ ነው እንመካከር በሰው ድል አንግባ የሰይጣንን አሰራር ሂድ ከፊታችን አንተ ክፉ መንፈስ እግዚአብሔር ይገስጽ በሉ አርቁት በትዳር ጓደኛችሁ አትጉ የትዳር ጓደኛችሁን አታሳዝኑት አታሳዝኑ ወላጆቻችሁን አታስለቅሱ የቤተ ክርስቲያን አገልጋዮች ካህናትን አታሳዝኑ ባይታውያንን መነኮሳትን አታሳዝኑ ቢቻላችሁስ ከሰው ሁሉ ጋር በሰላም ነው ሮሜ ብያለሁ ምዕራፍ 2 ቁጥር 18 ላይ ከሰው ሁሉ ጋር በሰላም ነው ሮሜ ምዕራፍ 12 ቁጥር 15 ላይ ደስ ከሚለው ጋር ደስ ይበላችሁ ከሚያለቅሰውም ጋር አልቅሱ አረ የተጻፈው ይሄ ነበር አረ አንገቱን እየነቀነቀ አረ ጥርሱን እያጋጨ ከንፈሩን እየነከሰ አሁን ደግሞ እንዴት ዲያብሎስን ሰይጣንን የተኩ ሰዎች እንዴት ተነሱበት በማያውቁት ቦታ ባላዩት ቦታ እንበላ ብለው ለገንዘብ ብለው ሃይማኖትን ነፍስን መሸጥ ለገንዘብ ሆዳቸውንና ስጋቸውን ለማስደሰት ሆዳቸውን ለመሙላት ብለው የቅድስናውን ስፍራ አድያም ዮርዳኖስ ቅዱስ ቅዱስ ገብርኤል ይህ ቦታ እንዴት ያስፈራ ዘፍጥረት ምዕራፍ 28 ቁጥር 17 18 22 ይህ ቦታ እንዴት ያስፈራ እንኳን በሌሊት በቀን የሚያስፈራውን ቦታ ብቻዬን ገብቼ ብቻን በማደርና በመዋል ከዚህ ጫካ ከዚህ ቁጥቋጦ ከዚህ ገደል ከዚህ ሸለቆ ይሄን ለሰራ ሰው ይሄ ይዋላል እንጣለው ያሳደግነውም ያው የስጋ ዘመዱም ያው ያስተማርናቸውም ያው ከኤችአይቪ ከካንሰር የተፈወሰውም ያው ምን ይሻላል ወገን የሰይጣን አሰራ የዲያብሎስ ሴራ የሰይጣን ተንኮል ሰው እንዳይወጣ ሰው በቃል ኪዳኑ እንዳይጸና ሰው በእምነቱ እንዳይጸና ሰው ሃይማኖቱን እንዲክድ ሰው አባቶችን እንዲያሳዝን ሰው መነኮሳትን እንዲበትን የሰይጣን አሰራ ሰው ጸበልተኛው በነጻ ተፈውሶ እንዳይድን በጠንቋይ ገንዘቡን የፈጀ ህዝብ በሐኪም ገንዘቡን የጨረሰ ህዝብ ከዚህኛው ህክምና ከዛኛው ዶክተር ከሀገር ውስጥና ከሀገር ውጭ ገንዘባቸውን እንጥፍጥፍ አድርገው ፈጅተው ጀሪካቸውን ይዘው ወደ አድያም ዮርዳኖስ ወይም ቅዱስ ገብርኤል ወደ ተቀደሰው ተራራ ጀሪካቸውን ብቻ ይዘው በመምጣት በነጻ ተጠምቀው በመዳናቸው እንዲህ አይነት የሰይጣን አሰራር እንዲህ አይነት ምቀኝነት እንዲህ አይነት የማፍረስ ስራ አደራ ላይ እንዲህ አይነት የማፍረስ ስራ ሙሲት ላይ እንዲህ አይነት የማፍረስ ስራ አረብ ገብ ያሉ የሰይጣን የግብር ልጆች ደብረ ታቦር ባህር ዳር ጎንደር አዲስ አበባ ብለን ደግሞ ለካም ሳናውቀው አድገናል ለካም ሳናውቀው ከፍ ከፍ ብለናል ማለት ነው ያሙሲቱን ጠላታችን ያንበሳሚውን ጠላታችን በደራ ላይ ያለውን ክፉ መንፈስ ስራውን አሰራሩን እያየን እያለቀስን እያዘን ባለንበት ሰዓት አሜሪካ በመግባታችን ደነቀን ለካ እንዲህ ታውቀናል ለካ እንዲህ አድገናል ለካ እንዲህ በዓለም እውቅናችን ስፍቷል አሜሪካ ላይ በሚዲያ ስለኛ እንዲሰድቡን የስድብ መንፈስ ያውሬው መንፈስ ኧረ ዮሐንስ ምዕራፍ 13 ላለሁ እንጂ የሰይጣን አሰራር ያውሬው መንፈስ እግዚአብሔርንና ማደሪያውን ቅዱሳንን ሊሳደብ አፉ ተከፍቷል አፍ ተሰጠው ኧረ ዮሐንስ ምዕራፍ 13 ቁጥር 6 እስከ መጨረሻ ተሳዳዩ መንፈስ ሰው የሚያዋርደው መንፈስ የሰውን ክብር የሚቀንሰው መንፈስ በስድብ የታወቀ በስድብ የሰለጠነ በስድብ የተሾመ በስድብ አባላትን ያበዛ ክፉ መንፈስ በማዋረድ ብቻ አንድ ቁም ነገር የለለው በዚች ምድር ላይ እንዲሰራ ተብሎ በመልካም ስራ ያልተመዘገበ 7512 ዓመት ለበለ እንጂ የሰይጣን እድሜው የሰይጣን ዘመኑ
7512 ዓመት በዚህ ረጅም ዘመን አንድ መልካም ነገር አልሰራ። መርከብ ሲገለብጥ መኪና ሲያጋጭ ህዝብን ተህዝብ መንግስትን ከመንግስት ሲያዋጋ ሲያፋጭ እናትና ልጅ ሲያጋድል ወንድምና ወንድም ሲያተራምስ ቤት ሲያስከፍት ጋንጃ ሲያስመታ ደም ሲያፈስ የኖረ ክፉ መንፈስ የሰይጣን አሰራ። እንዲያረኩ ነው ምነግርህ ግለጽልኝ የኔ ጌታ ይህን ትውልድ ልንገረው አብሬው አልኖርምና ነግሬህ ነመድ እኔ ይህን አይነት ትንቢት ብዬ እናንተን ትንቢት በመናገር ማስጨንቅበትም ማስደስትበትም ነገር የለኝ። ወንጌሉን ብቻ ነው ማነብል። ሌሎች እንደሚሉት ማለት አልጠፋንም። ይልቁንስ ከአባቶቻችን በተሰጠን ጸጋ እግዚአብሔር በዋለልኝ ውለታ ከእናቴ ማህፀን የፈጠረኝ ጌታ የመረጠኝ አምላክ ያጎደለብኝ ነገር የለም። ግን ምንም እኔ ማስተማር ብቻ ነው። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 17 ላይ እኔ ለማጥመቅ አይደለም አለ ቅዱስ ጳውሎስ ለማስተማር ነው አለ። እኔ ማስተማር ነው ለእኔ። እስጢፋኖስም ቤተሰቦች ጠምቄያለሁ መጥመቅም እችላለሁ ግን ስጦታ የማስተማር ነው ብሏል። ታዲያ ሁሉንም አስተካክሎ ጌታ ቢሰጠኝ ነገር ግን ማስተማሩን ነው የምፈልግ። ወንጌል ማንበብ ቅዱስ ወንጌልን ማንበብ መጽሐፍ ቅዱስን ማስተማር ነው የምፈልግ። ይሄ ነው ለእኔ። አሁንም ምነግራችሁ የሰይጣንን አሰራር ዝሙት የስጋ ፈቃድ የተገለጠ ነው ይላል። ስጋ ፈቃድ ዝሙት መዳራት ሴሰኝነት ጥል ክርክር አድመኝነት መናፍቅነት ዘፈን ስካር ይህን የመሳሰለው የዲያብሎስ ስራ ነው። ይህን የሚያደርጉ የእግዚአብሔር መንግስት አይወርሱም ይላል። የመንፈስ ፍሬ ግን ፍቅር ሰላም ደስታ ትህትና ትዕግስት ራስን መግዛት። የእግዚአብሔር መንግስት ለመውረስ ፍቅር ደስታ ራስን ደስተኛ ማድረግ ተፈሱ ጻድቃን በእግዚአብሔር ጻድቃን በእግዚአብሔር ደስ ይበላል። መዝሙር 32 ቁጥር 1 ላይ ኤፌሶን ምዕራፍ 4 ቁጥር 4 ላይ ወይም ቁጥር 1 ላይ የኤፌሶን ሰዎች ወይ በእግዚአብሔር ደስ ይበላችሁ፣ ደግሜ ላለው አሁንም በጌታ ደስ ይበላችሁ። ፍቅር ደስታ ሰላም፣ ስለ ሰላም ነው መጸለይ፣ ስለ ሰላም ነው መዘመር፣ ስለ ሰላም ነው መጮህ ወደ ጌታ፣ ስለ ፍቅር ነው መጮህ የመንፈስ ቅዱስ። ሌላ ሁሉ የሰይጣን አሰራር ነው። እና እንግዲህ ትምህርታችን ነገም ደግሞ በዚህ ሰዓት እንደ ጌታ ፈቃድ መድኃኔዓለም ኢየሱስ ክርስቶስ ከፈቀደልኝ ሌሊቱን ባርኮ ቀኑን ከባረከው በዚህ ሰዓት እናንተ መርጣችሁታል። ይህን ሰዓት በሀገር ውስጥ ያላችሁ ወገኖችም ከስራ ስንወጣ ብላችሁ ዘማሪያን ሲዘምሩ የቆዩት የእናንተን ሰዓት ለማመቻቸት ነው። እንዲህ በናፍቆት ስትጠብቁኝ እኔም ደግሞ በናፍቆት እመጣላችኋለሁ። የሚያስተምረን ግን መንፈስ ቅዱስ ነው። እኔ እናንተን ለማስተማር ያሰብኩትም የተዘጋጀሁትም የለኝም። ስለ እናንተና ስለ እኔ የሚጨነቅ የሰማይ አምላክ ነው። የሰይጣን አሰራር በአንደኛ ጴጥሮስ ምዕራፍ 5 ቁጥር 7 8 ላይ በመጠን ኑሩ፣ ባላንጋራችሁ ዲያብሎስ የሚወጣውን እንደሚፈልግ አንበሳ እያገሳ ይዞራልና። በመጠን ኑር፣ የሰይጣን አሰራር እያገሱ መዞር፣ ገዳም ለማጥፋት፣ መነኮሳን ለመበተን፣ ጸበልተኛ ለመበተን፣ ባህታዊ ለመግደል፣ ሰይጣን ዲያብሎስ እንደ አንበሳ ያገሳል፣ የሚውጠውን እየፈለገ እንደሚያገሳ አንበሳ። ስለዚህ በመጠን ኑሩ፣ በመጠን ለመኖር ያብቃን እግዚአብሔር አምላካችን። እና ርዕሳችን ይሄን ነው እንግዲህ ወገኖቼ። የሰይጣን አሰራር አሁን ደግሞ ምንድን ነው? የሰይጣን መላ ሰውን የሚከስበት ይፈልጋል። በሉቃስ ወንጌል ምዕራፍ 20 ከቁጥር 20 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስን ለቄሳር አሳልፈው ለመስጠት ከመንግስት ጋር ለማያያዝ ጉዳዩን ምን ይሉት ነበር? ለቄሳር ግብር መስጠት ይፈቀዳልን አሉት። ይህን የጠየቁት ጠፍቷቸው አይደለም። አይሰጥም ቢል ከቄሳር ጋር ለማጣላት ከሮሙ ንጉሥ ከሮሙ ገዥ ጋር ለማጣላትና ይሄ የመንግስትን ትእዛዝ አይፈጽምም ብለው ለመክሰስ ነው። የሰይጣን አሰራር ይሄ ነው። ቅድም የናዝሬቱ ኢየሱስ ክርስቶስ ያለ ጊዜያችን ልታጠፋን መጣህን ብሎ ነበር፣ አምላክነቱን መስክሯል። ቅድም ስለ ጴጥሮስና ስለ ጳውሎስ የእግዚአብሔር አገልጋዮች የእግዚአብሔር መንገድ እውነተኛው መንገድ የሚመሯችሁ ብሏልና አጋንንትም ያምናሉ ይንቀጠቀጣል። አሁን ግን ደግሞ አሳልፎ ለመስጠት በሰዎች ላይ አድሮ ባሳደግናቸው ልጆች
በምን ወዳቸው ልጆች በምን አከብራቸው ልጆች ይጠቅሙናል ይረዱናል እርጅና ቢመጣ ብንታመም ክፉ ነገር ቢያጋጥመን ይጠቅሙናል ባልናቸው ልጆች ላይ ያደረ የሰይጣን አሰራ የሀገር ውስጥ ይቅርና ደግሞ አሜሪካ ድረስ ነው የሰይጣን አሰራ የሀገሩን ውስጥ ክሱን የሀገሩን ውስጥ ጥም በቀሉን ፍከራውን ሽፍታ ቀጥረው ለማስገደል ገንዘብ ከፍለው ለማስገደል እንደገና ደግሞ በወዳጆቻችን ላይ አድሮ ደግሞ አሳልፎ ለመስጠት ወደ መንግስት ክስ አቀርበው ታስረን እንድንቀር ዋስትና የሌለው ክስ 2011 ያለፈ መከራ ያለፈ ስቃይ ያንን 2011 አደነቅ ነው እንጂ አሁንም ያው ነው ከ94 ዓመተ ምህረት ጀምሮች ገዳም የተመሰረተ አንስቶ አንድ ቀን ቀርቶ አንድ ሰከንድ ያረፍንበት ሰዓት የለም ቁፋሮም መልካምሩም ለኛ ፈተና ነበር አካባቢውም ሁኔታው ተፈጥሮ ለኛ ፈተና ነበር አዛ ሁሉ አላልፍ ብሎ ደግሞ አዛ ሁሉ ያ ሁሉ አንሶት ደግሞ ጠላት ያስነሳ ባህር ዳር ላይ የተቀማጠሉ ድራፍትና ቢራ እየጠጡ መቀመጫ ወንበር ያመቻቹ በተኝታ አልጋ ያመቻቹ ከምግብ ላይ ምግብ እየመረቁ በእኛ ላይ ፈላጻቸውን ይወረውራሉ የሰይጣን አሰራር እንዲህ ብለን ከዚህ ደርሰናል እንግዲህ የምትወዱኝና የምወዳችሁ ባለም ዙሪያ የምትገኙ በሀገር ውስጥ በእያለው ቅድም 11 ተኩልን መርጠናል ከሆነም ደግሞ ከዚህ መሸት ይያረግነ እናንተ ለማስደስት ምንም ዝናብ እንኳን ቢጥል ከቤተ መቅደስ ከቤተ ክርስቲያን ሆነን ከቅኔ ማህሌቱ እኔ ነፍሴ ከስጋዬ ስካልተለየሽ ድረስ እኔን ከእናንተ የሚለየኝ ነው እናንተንም ከኔ የሚለየኝ እንደምታስቡልኝ ያውቃለሁ ሰይጣን አሁንም የሰይጣን አሰራር ነው እናንተን ለማራራቅ እኔ እናንተን ለማጣላት አሜሪካ በሚዲያ አባ ዮሐንስ ርኩስ ናቸው አባ ዮሐንስ ሌባ ቀጣፊ ረግዲ እንደው በከንቱ ምን ይሄ በሽታ ባልኖርና በእውነቱ ጠላቶቻችን እኛንን ለማስካድ እኛን ከህዝብ ጋር ለማጣላት እኛን ከህዝብ ጋር ለመለያየት ብለው ባደረጉ ሴራ አሁን እንዚህ ይታይ ነበር የአሜሪካ ህዝብ ገንፍሎ የአውሮፓ ህዝብ ገንፍሎ ሲመጣ ወርፎ ሲመጣ እኔን መነካካትማ ህዝቡን ማባስ ነው እኔን ያውቀኛል ያለም ህዝብ ከሰማይ አልወረድኩ ከምድር አልወጣሁ በተወለድኩባት ወረዳ አለ ያለሁት ብትሁንም ደግሞ እዚህ ታወቀ ቦታ ነው እንደዚህ ተነስቼ ያደግኩት እዚህ በቀው ስለዚህ የሰይጣን አሰራር ምንድነው ያሉት ለቄሳር ገንዘብ አይከፈልም ወይስ ይከፈላል ብለውታል ግብር አይሰጥም ወይም ይሰጣል አሉት በሉቃስ ወንጌል ምዕራፍ 20 ቁጥር 20 ብያችኋለሁ ይሄ ነው እንግዲህ የሰይጣን ስራው በማቴዎስ ወንጌል ምዕራፍ 22 ቁጥር 15 ብላችሁ መልካም ነው ጌታ ግን ሳንቲሙን አምጡ አለና ይሄ ፎቶ የማን ነው አላቸው የቄሳር እንግዳስ የቄሳርን ለቄሳር ስጡ የእግዚአብሔርን ለእግዚአብሔር ስጡ በማለት የሰይጣንን ሴራ አፈርሶበታል የዲያብሎስን ስራ ለማፍረስ ጌታ ኢየሱስ ክርስቶስ ከሰማይ ሰማያት ወረደ ከድንግል ማርያም ተወለደ በአንደኛ ዮሐንስ ብያለሁ ምዕራፍ 3 ቁጥር 8 ላይ የሰይጣንን ስራ ለማፍረስ የዲያብሎስን አሽከላ ሴራውን ለመበጣጠስ ጌታ መድኃኒዓለም ወደኛ መጣለን እንዲያርጎ ሴራቸውን ያፈርሳል እና የሰይጣን አሰራር ይሄን ይመስላል በጲላጦስ አደባባይ ማቆመው እኮ ቅድም የናዝሬቱ ኢየሱስ ክርስቶስ ያለ ጊዜያችን ለታጠፋን መጣን ይያለ ያቆላመጠ እባካሁንም ወደ ጥልቋ ተስደደን እስከ ፍርድ ቀን ድረስ በዚሁ በሪያ መንጋዎች ላይ ልቀቀን ወደ ሪያ መንጋዎች አሰናብተን እው ይሰራው ቀጣፊ ክፉ መንፈስ ይያለ ጌታ ፈጥሮታልና ሂድ ወደ ሪያ መንጋ ግባ በርባሮስ ወደ ጥልቁ ሳይለው ሂድ በል እንዳልከው ከሁለት ሺህ በላይ መንጋዎች ነበሩ ከሁለት ሺህ በላይ የሪያ መንጋዎች ነበሩ በአንድ ጊዜ እነዛ ከሁለት ሺህ በላይ ቁጥር ያላቸው ሪያዎች ወደ ባህር ሰጥመው አልቀዋል ይላልና ማርቆስ ምዕራፍ 5 ከቁጥር 1 እስከ 20 ድረስ በሽተኛውም ጤናውን አግኝቷል በሱ ላይ ያደረው መንፈስ በሪያ መንጋዎች ላይ ያደረ አንድ ሰው ወይም ሁለት ሰዎች የቻሉት መንፈስ የቻሉት ያ የመናፍስት ጭፍራ በሁለት ሺህ ሪያዎች ላይ በመሆን እንዲያ መንጋው እየደነፈ ወደ ጥብርያዶስ ባህር ገባ ሁሉም ዘቅጠው አልቀዋልና እንዲህ ያረገ ሲችል ሲፈልግ ያቆላምጣል እባካ አታጥፋን ያለ ጊዜያችን መጣ
እያለ ያቆለ ሲፈልግ ደሞ በሊቃነ ካህናት ላይ አሮ በመንፈስ ርኩስ ራሱ አምላክነቱን ገልጾ በበሽተኞች ላይ አሮ በሊቃነ ካህናት ላይ አሮ ደሞ ሌባ ነው ወንበዴ ነው እንዴ ከወንበዴዎች መሃል የሰቀሩት እኮ ሊቃነ ካህናት ናቸው ይሄ እኮ ሰይጣን አሰራር ነው ይሄ ማን ነው ወንበዴ ሽፍታ ይሄ ማን ነው ወንበዴ ሽፍታ ከመካከለ ያለውስ የወንበዴዎች አለቃ ኢሳይያስ ምዕራፍ 53 ቁጥር 9 እና 12 ላይ መቃብሩንም ከኃጢአተኞች ጋር አደረጉ የተባለው ይፈጸም ዘንድ ሲሰቅሉት በቀኝና በግራ ወንበዴ ሲቀበርም እንደዚህ አድርገው የተባለው የነብዩ ኢሳይያስ ቃል ይፈጸም ዘንድ በወንበዴዎች መካከል ሰቅለውታል። ይሄ ምንድነው? የሰይጣን አሰራር ነው። የዲያብሎስ ሴራ ነው። እንደ ሰይጣን አሰራር ነው በሚል ርሳችን ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 10 ላይ ባለው ርስን የተነጋገርነው እንግዲህ ከብዙ በጥቂቱ ሴራውን እየነገርኳችሁ ነው። ክፉ አትሁኑ፣ በጎ ነገር አስቡ፣ መልካም ስራ ስሩ፣ ከኃጢአት ራቁ፣ ንጽህናችሁን ጠብቁ፣ ሰርታችሁ ብሉ፣ የሰው ገንዘብ አትመልከቱ፣ የሰው ክብር አትቀንሱ፣ ሰውን አትሳደቡ፣ ሰውን አታሳዝኑት፣ ሰውን አታስቀይሙት፣ ለሰው ልጅ ተጨነቁለት። በየበረንዳው የወደቀውን በየመንገዱ የተጣለውን ጧሪ ቀባሪ የሌላቸውን ሽማግሌዎች አሳዳጊ የሌላቸውን ህፃናት እንንከባከብ፣ እናሳድግ፣ ለቁም ነገር እናብቃ። ክርስትና ይሄ ነው። ሃይማኖት ይሄ ነው። እግዚአብሔርን የምንመስለውን በዚህ ነው። እግዚአብሔርን የምንመስለው በመልክ አይደለም፣ በዋናው በጥሩ ስነ ምግባር ነው። እግዚአብሔር ሰውን በመልኩ እንደ መልኩ በምሳሌው ፈጠረ። የሰማይ አባታችሁ ፍጹም እንደሆነ እናንተ ፍጹማን ፍጹማን ሁኑ የተባለው ይሄ ነውና በማቴዎስ ወንጌል ምዕራፍ 5 ቁጥር 48 ላይ እናንተ ፍጹማን ሁኑ ያስተማረን የመከረን የገሰጸን አምላክ የተመሰገነ ይሁን። የሰይጣንን ሴራ ከብዙ በጥቂቱ ተነጋግረናል። እንግዲህ አሁንም ከዚህ ከቋሚ ጠላታችን ከቅድመ ጠላታችን ከሰይጣንና ከሰራዊቱ የተፈታን ነጻ ያወጣን ያርገን። ይሄንን ሰይጣንና ሰራዊቱን ሐዋርያው ቅዱስ ጳውሎስ ለሮማውያን ሰዎች ምዕራፍ 16 ቁጥር 20 ላይ ጠላታችን ሰይጣንን ከእግራችን በታች ይጣለው ወይም ከእግራችሁ በታች ይጣለው እንዳለ እግራችን በታች ይጣልልን። እግዚአብሔር አምላካችን በዚህ ዓለምም ተስማምተን ተፋቅረን ለመኖር ያብቃን። በሀገራችን ቁጥሩ እየበዛ ሄደ። ይሄ ኮቪድ-19 የተባለ ክፉ መንፈስ፣ የማይታይ ጠላት፣ ክፉ መቅሰፍት በእውነት ለማስታመምም ደግሞ ለሞቱትም ደግሞ ለአቀባበርም የሚያስቸግር ነገር፣ ይህንን በሽታ ከመረገጽ ያጥፋልና ታመው በአልጋ ላይ ለተኙትም እግዚአብሔር እንደ ተራ ጉንፋን ያርግላቸው። እንደ ተራ ጉንፋን ኃይሉን ያድክምልን ማለት ነው። ለታመሙት ኃይሉን ያድክምልን፣ እንደገና ላልታመመው ደግሞ ከመረገጽ ያጥፋልና የሞቱትን ነፍሳቸውን ይማር። በውጭ ሀገር ያላችሁ፣ በስደት ያላችሁ አሁን ቀጥታ የምህላ ጸሎታችን ይቀጥላል። ወደ ጸሎት ነው የምንሸጋገረው። ይህንን በዝማሬና በወንጌል አገልግሎት የቆየነውን አቡነ ዘበሰማያት ብለን ተሰነባብተን ወደ ምህላ ጸሎታችን ነው ቀጥታ የምንሄደው። አገልግሎታችን ይቀጥላል። መቆየት የምትፈልጉ ሁሉ ከእኛ ጋር ቆዩ። ደግሞ ወደ ስራ ያላችሁ ሰዎች ግን ሌሊቱን ባርኮ ወይም ደግሞ በሰዓት አቆጣጠራችሁ ቀን የሆነላችሁ ውሏችሁን ባርኮ ደግሞ ለመገናኘት ያብቃን። እግዚአብሔር ለእኔም እዘኑ፣ ለእኔም ጸልዩ። እናንተንም እግዚአብሔር ትዳር ለሌላችሁ ትዳር ይስጣችሁ፣ ልጅ ለሌላችሁ ልጅ ይስጣችሁ፣ ሰላም ላጣችሁ ሰላም ይስጣችሁ። የሰላም አለቃ፣ የሰላም ባለቤት፣ የሰላም ንጉሥ ኢየሱስ ክርስቶስ እኔንም እናንተንም ይባርክን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር አቤቱ ወደ ፈተና ማታግባ ከክፉ ሁሉ አድነን፣ መንግሥት ያንተ ናትና ክብር ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመላኩ ሰላም
ኢየሱስ ክርስቶስ የተባረከ ነው ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ ጸጋን የተመላሽ ክብርት ሆይ ደስ ይበልሽ ጸጋን የተመላሽ ክብርት ሆይ ደስ ይበልሽ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ኦግዚ ኢየሱስ ክርስቶስ ስለይ ኃጢአቴ ኃጢአተ ሁሉ ስናውቅ በድፍረት ሳናውቅ በስተት በነቢብ በገቢር ባለ ሰራተት ከልጅነት ተውቀት ከሰራችሁት የኃጢአት ማሰሪያ የተፈታችሁ ነጻ ያወጣችሁ